ሰላም እንዴት ናችሁ? ዛሬ ደብረ ዘይት ነው የምንገኘው እና በጋሪ እንሄዳለን። እስኪ ዛሬ ድራይቪንግ ዳውንታውን ቪዲዮ ሳይሆን በጋሪ ደግሞ እስቲ እንሞክራለን እና ፋሲልም አብሮኝ ነው ያለው። እስቲ አሁን ከባቡጋያ ወደ ገቢያው ነው የምንሄደው። እስቲ ገቢያውንም ላሳያችሁ ሞክራለሁ። እስቲ ስታይ ቱን ዲመቻቹ ከኛ ጋር አይ እዚህ ስንት ሀይቅ ነው ያለው? ስንት ሀይቅ አለ እዚህ ደብረ ዘይት? የምን ሀይቅ? እንደዚህ እንደ እንትና እንደዚህ አይነት ዋ እዚህ ራሱ ከዚህ በኋላ ያለው ሶስት ነው።
አሁን ደብረ ዘይት ነው የምንገኘው። ወደ ገበያ እየሄድን ነው። እንደምታዩት በጋሪ ነው ያለ ነው እና ተመቻቹ የጋሪ መንገዱ። አብራችሁን ቆዩ እስከ መጨረሻው። የሆነ ነገር ያቸው እኔ ደስ ብሎኛል፣ በጣም ደስ ብሎናል። እና የደብረ ዘይት ከነበራችሁ ከዚህ በፊት እስኪ ኮሜንት ላይ ጻፉልንና ቀጣይስ ደብረ ዘይት የት ቦታ እናሳያለን። አሁን ከዛ እስከዚህ ስንት ብር ነው ያለው? ወደ እንትን ገበያ ኮንትራት አትሄድም? ብዙ ጊዜ ወደ ገበያ አይ ስልሽ ወደ ገበያ ኮንትራት አይሄድም። ነገሩ ባጃጅ ነው የሚፈልገው ሰው። ባጃጅ ጋሪ ልጆቹ አሉ ሮቤት በቃ እዛ ስመጡ በጋኝ ለመዝናናት የሚመጡ ደብረ ዘይት ማለት ነው። እነሱ ብዙ ብር ነው የሚሰሩ። ገበያ
እና ለዛ ስቴት ታገኛለህ። ደግሞ ውጭ ላሉ ሰዎች እያሳየናቸው ነው። ደግሞ ይህ በጉባኤ አሜሪካ ነገ ማለት ነው። ይህ በቀሌ አካባቢ እስከ አስራ አምስት ወረዳዎች እስከዛ ቃሊዮ ይባላል። ከዩኒቨርሲቲ ድረስ ቃሊዮ ይባላል። ይህ በጉባኤ በጉባኤ ሰፈር ይህንትና የዚህ ቀበሌ በጉባኤ እንትን ነው እንደውር ማለት ነው። እኛ ዩቲዩብ ላይ ነው፣ ግን አሁን ቲክቶክም እንጀምራለን። የሆነ ቦታ ብቻ አንድ ዜ ቲክቶክ አጫጭር ነው ታውቂያለሽ። ይሄ ደግሞ ረጅም ነው። ዝም ብሎ ከተማዎችን ማሳየት ነው። አሁን እንደዚህ ያሉት ማሳየት ነው ነው ሚፈልጉና አሁን በብዙ ሁኔታ ከሆነ አስችልም። ቲክቶክ ማሳየት አይመችም። ግን ትንሽ ትንሽ ደቂቃ አድርገን
ያለብኝ። በጋሪ ኩሪፍቱ ሰው አድረስ ተጋሪ ሰባቦ ጋዮ ሰባቦ ጋዮ ያሳስ ዘንዳል እነሱ በባጃጅ ሄዱ። በባጃጅ ሄዱ። ሄሎ በጋሪ ግን ደስ የሚል ነገር አለው ለኔ። ማንም የለም እንዴ? ሰውም ፖሊስ ነገር ነው አንዴ? ማን ነው ያለው? በዚህ ማን ነው ማየቁም? ማን ነው እዚህ? ግን ወንድ ከሆነ ግን አይቀሙም። ወንድም ከሆነ ይቀማል። የፈለገ ነው ያለው። አሁን እኔ እና እሱ ሁለት ነን። ሁለት ብንሄድ ይቀሙናል። እነሱ ጋር የበ አይለቀም። አራት አምስት ከሆነ እንዴት አይቀሙም? ስንት ነው? አንድ ሰው ነው የሚቀመው? እነሱ በቃ ራስተ ናቸው። የሰው ስንት ናቸው? ብረት ምናምን የሚገቡ ስንት ሰው ናቸው የሚቀመው? ማለት እነሱ ብዙ ናቸው፣ አይታወቅም። ሶስትም በሶስትም በአራት ሄዳሉ፣ አይሰሙም። ስለዚህ እዚህ ማንም አይገባም ማለት አንድ ሴቶቹ የማያውቁ በላ አዘማ ከመጡ ይገባሉ። ደሱ ሳያውቁ አዘም ትያዛለ እንዴ? ፖሊስ ይሄን አይመጣም እንዴ? እንዴት አይቶ ነው ማለት ሳይቆ? አይ እኮ እዚህ እንደዚህ ወንጀል እንደሚሰራ ያውቃል። ይሰማላ ማለት ተደብቆ ለአሁን እንደዚህ ከሰማ ተደብቆ ለማየት ልመጣ እንጂ ማንንም ሰው ግን ተይዞ ያውቃል። ፖሊስ መጥቶ ያውቃል። የት ታይቅ ነው? እዚህ ብቻ ነው እንደዚህ አይነት ወንጀል ያለ? እንደዚህ ባለፈው ብቻ ነው አየነው። እያያችሁ እናንተ ልጅቷ ወጣ ነው አየነው። ልጅቷ እያለቀሰች ነው እንደዚህ እንደዚህ አይነት ወንጀል ያለ የሆነ ነገር ማለት ነው። በአንተ ካልደረሰ እኔ በፊት በእኔ ካልደረሰ የሚሆን የሚሆነ መስሎኝ እንደዚህ ተቀሙ ምናምን ሲባል እባክህ ይጠነቀቃል፣ እሮጣለሁ ወይ እንትን እላለሁ ትችላለህ፣ ግን ይደርሳል። የምር አሁን እሱ ነገራ ከዚህ በኋላ ወራን ይባል አለ ማን ሄደ ሌላ ሴት አይቃለ እንደዚህ አይነት የሚያስፈራ ጨለለቃም ይባላል። ይሄው ነው ጨለለቃ ውስጥ አለ። ስለዚህ ጫካ ውስጥ ማንም ሰው አይገባም። እነሱ ውጭ ሰፈራ እነሱ በቃ የሰፈራቸው ነው።
እዛማ ይሄድን እኮ እዛ ነው አታወጣም እንዴ ስንቆ? አይ እዚህ ስንት ሀይቅ ነው ያለው? ስንት ሀይቅ አለ እዚህ ደብረ ዘይት? የምን ሀይቅ? እንደዚህ እንደ እንትና እንደዚህ አይነት ዋ የሚያስፈራ ቦታ ግን ይሄ ብቻ ነው። ሌላም ሊኖር ይችላል። ብዙ በዚህ እኔ ከገጠር ስለመጣሁ ብዙ የምታውቂው ይሄንን ማለት እና ያቺ በቃ ፍቅረኛው አስመጣ ምን ይመጣ ነው በቃ ስልኳን ወሰደ። በምትል ደግሞ ስልኳንም ይዘው ሄዱ ደፍሯት ምናምን ልጅቷ በቃ በይ ከዛም በኋላ ሄድ እንደነች አለ። ያሳዝን ፖሊስ ጥራል እያለች ነበር። ሰው ዝም ብሎ ቷት ሄደ ፖሊስ መጣላት ወይስ እንጃ። ከዛም በኋላ ላይ ችግር በመዝናናት መስለች አሁን ወደ ኮብል መንገድ ልንገባ ነው። ኮብልስቶን መንገድ ደብረ ዘይትን እንግዲህ እያያችኋት ነው። ወደዳችኋት ወይ ኮሜንት ላይ ጻፉልኝ። እና የደብረ ዘይት ልጆች ደግሞ እስቲ ንገሩን እስቲ ስለነበራችሁበት ጊዜ ምናምን የምታስታውሱት ነገር ታሪካችሁ እንድትነግሩ ደስ ይለኛል። እስቲ ኮሜንት ላይ ጻፉልኝ። እና ጋሪ ናፍቋችሁ የነበረ ደግሞ ጋሪውን እያሳየናችሁ ነው። ደስ ይላል። አይ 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 አሁን ከባቦ ጋያ ወደ ገበያ እየሄድን ነው። ገበያውን ደግሞ ትንሽ እናሳያቸዋለን። እንዴት ምናምን እናሳያቸዋለን።
እና ደብረ ዘይት ደግሞ ወደ 6 ምናምን ሀይቅ አለ እና የመዝናኛ ቦታዎች ምናምን ብዙ አሉ። አዲስ አበባ ቅርብ ስለሆነች ብዙ ለመዝናናት ይመጣል። በጣም ብዙ ሆቴሎች፣ ሪዞርቶች ምናምን አሉ፣ ካፌዎች አሉ። መታችሁ ተዝናኑ ምናምን ወደ ኢትዮጵያ ስትመጡ መታችሁ ተዝናኑ ደብረ ዘይት መታችሁ ብለን እናስተራምታል። እና የሚቀጥለው ደግሞ ከደብረ ዘይት ዱከም እናሳያቸዋለን። ከደብረ ዘይት ዱከም እና ዱከም ከተማዋን ደግሞ ያለው ነገር እናሳያቸዋለን። እንደዛ አስበናል። ወደ ዱከም ሲሄድ ምን ያህል በጣም ቅርብ ነው። ቢያንስ 10 ኪሎ ሜትር ምናምን ቢሆን ነው፣ 15 ኪሎ ሜትር ቢበዛ እና እናሳያችኋለን የዱከምን። ገበያ እየደረስን ነው። ጉሊት ትንሽ ማሳየት ጠቃል እናሳያቸዋለን። ጉሊት ምናምን እና ገበያው አካባቢ ያለው ሲትሪሽን እና አሁን ከባቡጋኛ ገበያ ደግሞ 100 ብር ከፍ ራት ወደ ወር ነው እና ከመጣችሁ 100-150 ብር ምናምን ነው የሚያስገባል። ጋሪ በቃ እዚህ ጋር ነው ቆሞ የእንትን ኤሌክትሪክ አለ ya se mate cabello.